እንደምን ሰነበታችሁ ውድ የፕሮግራማችን ተከታታዮች። ይሄ በየሳምንቱ እሁድ ከሰዓት በኋላ የሚቀርብላችሁ የናዛሪን ቤተክርስቲያን የቴሌቪዥን ፕሮግራም ነው። ዛሬ ፕሮግራማችንን ይዘን እዚህ ስቱዲዮ ድረስ ቀርበናል። የዛሬውን ፕሮግራማችን ለመጀመር ከሮሜ ምዕራፍ 8 ቁጥር 28 ላይ አንድ ክፍል ማንበብ ፈልጋለሁ። ሮሜ 8:28 እንደዚህ ይላል፣ እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲሰራ እንደሚያደርግላቸው እናውቃለን ይላል አዲሱ መደበኛ ትርጉም። ሁላችሁም እንደምታውቁት በዚህ ዘመን በጣም በርካታ ሰዎች አዲስ በመጣው የኮረና ቫይረስ አማካኝነት በከባድ ጭንቀት ውስጥ ይገኛሉ። ይሄ ኮሮና ቫይረስ ምንድነው? በህይወታችን ውስጥ ሊያመጣ የሚችለው ነገር ምንድነው? እኛስ እንዴት ነው ለዚህ በሽታ ምላሽ መስጠት ያለብን የሚል ጥያቄ እናንተም ውስጥ እንዲሁም እንደ ቤተ ክርስቲያን ጥያቄ እንደሆነብን አውቃለሁ። ስለዚህ በዚሁ ርዕሰ ጉዳይ ላይ እንድንወያይ እዚህ ስቱዲዮ ድረስ እንግዶችን ጋብዣለሁ። ከነሱ ጋር ለሚቀጥሉት 3 ተከታታይ ሳምንታት ኮሮናና ቤተ ክርስቲያን በሚል ርዕስ ውይይት የምናደርግ ይሆናል። በመጀመሪያ እንግዶቼ ስቱዲዮ አሉ። እነሱ ራሳቸውን በማስተዋወቅ ይጀምራሉ። ከፓስተር መጀመር እፈልጋለሁ። እሺ፣ ፓስተር ነቃተው መኮንን እባላለሁ። በናዛሪን ቤተክርስቲያን አገልጋይ ነኝ። ወንድማችን ፊሊጶስ። አመሰግናለሁ። ፊሊጶስ I work with the Creative Leadership Institute with the Church of the Nazarene in Ethiopia and the Horn of Africa. በናዛሪን ቤተክርስቲያን የሚገኘው የክሬቲቭ ሊደርሺፕ ኢንስቲትዩት ዳይሬክተር ናቸው እሳቸው። መጀመሪያ የማነሳው ጥያቄ ምንድነው? ኮሮና ቫይረስ እርግጥ ነው ብዙ ሰዎችን ከባድ ጭንቀት ውስጥና ከባድ ረብሻ ውስጥ ከቷል። ነገር ግን እስቲ እንደው ዛሬ ከውይይቱንም ለየት ለማድረግ የዚህ የኮሮና ቫይረስ ወይም ደግሞ የኮቪድ-19 መምጣት ምንድነው እንደ ግለሰብ እንደ ቤተ ክርስቲያን ትርፍ ሊሆነን የሚችል ጥቅም አለው ወይ? ከባድ ጥያቄ ይመስላል አይደል? ሮሜ 8:28ን ስላነበብኩ አንድ ጊዜ እግዚአብሔር ነገሮች ክፉ ነገሮችን እሱ ራሱ ባያመጣቸው እንኳን በመጡት ክፉ ነገሮች በኩል ስለሚጠቀም ምንድነው ከዚህ ከኮቪድ-19 ያተረፍነው ነገር ምንድነው ትርፋችን? ፓስተር ካንተ በጀምር ደስ ይለኛል። አዎ፣ እንደ እግዚአብሔር ቃል ቀደምም እንዳነበብከው እግዚአብሔርን ለሚወዱት እንዳሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። ኮቪድ በ19 በምንመለከትበት ጊዜ እውነት ነው በጣም አስጨናቂና አስፈሪ በሽታ ነው። ሰዎችን የሚቀስፍ ነው፣ አንዳንዶችን የሚቀስፍ ነው። ነገር ግን በዛው አንፃር አሁን ከዚህ ከእግዚአብሔር ቃል አኳያ እንኳን ስንመለከት እግዚአብሔር የፈቀደው ነገር አይሆንም፣ ያልፈቀደው ነገር አይሆንም። እግዚአብሔር የፈቀደው ከሆነ ደግሞ በተለይ ለአማኞች መልካም ነው። እግዚአብሔርን ለሚወዱ ሲል እኛ ለአማኞች ለሆነው በክርስቶስ ኢየሱስ ቤት ላለነው መልካም ነው። እንደውም ቤኔፊት ደግሞ አለው፣ ጥቅምም ሰጥቶናል የምልበት ነገር አለ። ጥቅሞቹ እና ብዙ ክርስቲያኖች ያንቀላፉበት የደከሙበት ከእግዚአብሔር ጋር ያላቸው ግንኙነት የላላበት ሁኔታ እንደሚኖር እናውቃለን። እና አሁን ሰዎች ሁሉ የቅዱሳኖች ሁሉ ወደ እግዚአብሔር ፊታቸውን መልሰዋል። እግዚአብሔርን መለመን፣ መጸለይ እና ከእግዚአብሔር ጋር መገናኘት በዝቷል በየቤተ ክርስቲያናቱ በየቤተ እምነቱ። እና ይሄ በጎነትን በጎ እንደሆነ እንመለከታለን። ከዛ አንፃር እግዚአብሔርን መፈለግ፣ እግዚአብሔርን መሻት፣ የጸሎት ጉልበት ያልነበረው ሁሉ ወደ ጸሎት መግባት እና በተጨነቁ ጊዜ ወደ እግዚአብሔር ጮሁ እንደሚል የእግዚአብሔር ቃል ያ ጭንቀት ሰዎችን ወዴት አምጥቷቸዋል? ወደ እግዚአብሔር አስጠግቷቸዋል። እና ከዛ አንፃር በጣም መልካም ነው። በሌላ በኩል ሰዎች እንግዲህ ወደ እግዚአብሔር ከተጠጉ ክርስቶስን እየመሰሉ ነው የሚሄዱት። እንዳሳቡ ለተጠሩ ለገሩ ለበጎ እናውቃለን ሲል ምን ማለት ነው? የጌታን መልክ እንዲመስሉ ወደሚጠጉበት ሁኔታ ሰዎች ይገባሉ ማለት ነው። በችግር ውስጥ በመከራ ውስጥ ጸንተው የማለፍ ነገሮችን የመቋቋም ቴንደንሲያቸው ከፍ ይላል። ስለዚህ ክርስቲያኖች በበሽታም በጦርነትም በስደትም በመከራም ውስጥ በሚያልፉበት ጊዜ ጠንካራ እንደሚያደርጋቸው ነው የምንመለከተው ማለት ነው። ስለዚህ ጥንካሬን ያመጣል። በሌላ በኩል ሰዎች እንዲተጋገዙ ያደርጋል። ምክንያቱም በዚህ ጊዜ በዚህ ምክንያት ብዙ ሰዎች ችግር ውስጥ ይገባሉ፣ ጭንቀት ውስጥ ይገባሉ እና ሰዎች አንዱ አንዱን ወደሚያግዝበት፣ አንዱ አንዱን ወደሚረዳበት፣ አንዱ አንዱን ወደሚንከባከብበት ነገር መጥቷል። ስለዚህ ይሄም ደግሞ ሰዎች በበጎ ፍቃድ በመነሳሳት አንዱ አንዱን የሚያግዝበት ነገር ውስጥ መግባት በራሱ መጽሐፍ ቅዱሳዊ ነው። ወንድማችን ፊሊጶስ ምንድነው what is the benefit of COVID-19? First I need you to comment on the relationship between evil and God. I want to say before I talk about the benefit, I want to go back to Romans 8:28. Of course. It's a great verse, but I just want us to notice that it says God works
in all things, not that God is causing all things, or not that God is the reason that all things happen. We know there's an enemy in this world. We know many bad things happen. Many of us have suffered. We know many people here in Ethiopia have suffered. You know, we work with refugees. We work with people that have gone through atrocities all over the world. And just to be clear, there are many things that happen that aren't from God. But what we do believe is that in the midst of tragedy, in the midst of difficulties, there's no place that God doesn't work. There's no event that God can't work through to bring good out of. So even while we realize that in COVID, the enemy is wreaking a lot of havoc around the world. We see it with governments. We see it with things happening that are very difficult, with death, with disease. But in the midst of that, God is also doing some good things. And so we're going to talk about some of those difficult things on another time, but as you said, we're here to talk about some of the things that God is doing in the midst of that. ምንድነው ወንድማችን እያነሳ ያለው ቁም ነገር ምንም እንኳን በሚያልፉ ነገሮች ውስጥ አሁን ያለፍንበት ባለነው በጣም አስጨናቂ በሆነ ጊዜ ብዙ ወዳጆቻችን እያጣን ባለንበት በዚህ ጊዜ እግዚአብሔር የእኩይ የሆነ ነገር እንዲመጣ ምክንያት ይሆናል ማለታችን አይደለም። ነገር ግን በዚህ በተከሰተው ወረርሽኝ ውስጥ እግዚአብሔር ፈቃዱን ከማስፈጸም አንፃር ህዝቡን ወደ ራሱ ከመጥራትና ህዝቡን ከእግዚአብሔር ጋር ከማስታረቅ አጀንዳው አንፃር ነገሮችን ለበጎ ይተቀምባቸዋል ማለት ፈልገን ነው። ስለዚህ ወንድማችን ፊልጶስም የሚለን እንደዛ ነው። ይሄ ነገር ጥሩ ነው ማለታችን አይደለም። ነገር ግን ይሄንን ክፉ ነገር እግዚአብሔር ተጠቅሞበት ከውስጡ ደግሞ በጎ ነገር እያወጣ ነው ይያለን ነው። በጣም እናመሰግናለን ስለማስተካከያው። ምክንያቱም ብዙ ሰዎች እግዚአብሔር ይሄን ነገር ያመጣው አድርገው ሲያቀርቡ ለማቅረብ ሲሞክሩ አይቻለሁ። ይሄ ነገር ተከስቷል፣ ነገር ግን እግዚአብሔር በዚህ ክፉ ነገር ውስጥ እየሰራ መሆኑን ለማሳየት ነው። Give us one or two examples of how God uses this pandemic. One of the things I see, especially in the West, especially where I come from in the States and other places, is God is removing some of the idols that many people, even Christians, have had. And just to give some examples, sports, finances, money, recreation, there's many idols. Just this morning I was reading in John 15 where he says, he cuts off every branch in me that doesn't bear fruit. Well, every branch that does bear fruit, he prunes so that it'll be even more fruitful. One of the things God is doing, I believe, is a pruning process. You know, in my country, many people are addicted to sports. I'm not at that far end, but even me, there's times before Corona where I'd wake up in the morning and I'd intend to read my Bible, but the first thing I'd do is I'd grab my cell phone and I wanted to check the scores the night before in the States of basketball or football. And I know it's not just an American problem. When the apartment I used to live in, Addis, I could always tell when a big team was playing because there'd be like a small earthquake. You'd hear, whoa! When there was a goal, you would know who was scoring. And so for several months, it's just now sports are beginning again. For several months, we didn't have that option. And so I think God is drawing us back to His Word, drawing us back to Him. He's taking away some of the things. ያለው በዋነኛነት እግዚአብሔር ጣዖቶቻችንን እያንከባለለ ነው። እግዚአብሔር ጣዖቶቻችንን ከዙሪያችን እያስወገደ ነው። በተለይ እኔ በመጣሁበት ዓለም ስፖርት፣ ገንዘብ፣ መዝናናት የሚባሉ ነገሮች ልክ እንደ ጣዖት ነው የሚታዩት። ብዙ ሰዎች የነዚህ ነገሮች ሱሰኛ ሆነዋል። ስፖርት ሳያዩ መዋል ማደር የማይችሉ ሰዎች እናንተ ሀገር ብቻ ሳይሆን እኛ ሀገርም አሉ። እና እነዚህ ሰዎች እነዚህ ነገሮች ከዙሪያቸው ሲነሱ ብቻቸውን ራሳቸውን ከእግዚአብሔር ጋር ተፋጠው አግኝተውታል። ስለዚህ እግዚአብሔር በመገረዝ ሂደት ውስጥ እያሳለፈን ነው የሚለው የዮሐንስ ወንጌል ምዕራፍ 15 ላይ እንዳለው። ስለዚህ አንደኛው የዚህ የመጣብን ወረርሽኝ ትርፍ ከነዚህ ጥገኛ ከሆንባቸው ጣዖቶቻችን አላቆን ራሳችንን በአግባቡ እንድንመለከት እድል ፈንታ ሰጥቶናል ነው የሚለው። ምናልባት እኔ አንድ ሁለት ነገሮችን ማንሳት ፈልጋለሁ። በተለይ የዚህ የኮቪድ-19 መከሰት ከተነገረበት ጊዜ ጀምሮ ከመጋቢት ወር ጀምሮ ነው እንግዲህ እኛ ሀገር እንደዚህ ሆነው። የመጀመሪያው ነገር ምንድነው እኔ ያየሁት ያለሁት እንደው በበጎ መልኩም ልንረዳው እንችላለን ወይም ደግሞ አሉታዊ ነው ብለንም ልንወስደው የምንችለው በቤተሰብ መካከል ታይቶ የማይታወቅ መቀራረብ ተፈጥሯል። ሰዎች ምን መሆን ጀምረዋል? መነካካት ጀምረዋል። ድሮ እናትና አባት ጠዋት ወደ ቢሮ ይሄዳሉ፣ ማታ ወደ ቤት ይገባሉ። ልጆች ምሳቃቸውን አንገበው ትምህርት ቤት ይውላሉ፣ ማታ ይገባሉ።
ሁለቱም አካላት ደክሟቸው አልጋ ላይ ነው የሚወድቁት። ምናልባት ቴሌቪዥን ለማየት ነው ጊዜ ሊኖራቸው የሚችለው። አሁን ግን ይሄ በሽታ መጥቶ በትንሹ በፈረቃ ሰዎች ወደ ቤት ውስጥ ማረፍ ሲጀምሩ ባልና ሚስት እርስ በርሳቸው መተዋወቅ እንዴ አንቺ እንደዚህ ነሽ እንዴ የሚባልም ነገር እየመጣ ነው እና ልጆች ደግሞ ምን ያክል ከልጆቻችን ጋር ያለን ግንኙነት ምን ያክል ለአደጋ የተጋለጠ መሆኑን እንድንገነዘብ ይሄ በሽታ ጊዜ ሰጥቶናል። ምክንያቱም ብዙዎች ቤት ተሰብስበዋል። ስለዚህ ድሮ ልጆቻችን ላይ አይተን የማናውቀውን ነገር እንደገና እንደ አዲስ ምን ማድረግ ጀምረናል? ማየት ጀምረናል። ስለዚህ እኔ አንደኛው ይሄ ነው ብዬ ነው የማስበው። ቤተሰብ እየተመታ ነበር። ደግሞ ጠላት የሚሰራው ቤተሰብ እንዲበተን ነው። አሁን ግን ምን እየሆነ ነው? እንደው እያገፈጠፈጠን ነው። ፊት ለፊት እየተነካካን እየተጋጨንም እየተፋቀርንም ነው። ስለዚህ ይሄ ነገር አንደኛው ትርፍ ነው ብዬ አስባለሁ። ሁለተኛው ብዙዎቻችን ኮሮና ከመከሰቱ በፊት ብዙ ትምክህቶች ነበሩን። እሱ ጣዖት ሲል ገልጿቸዋል። እኔ ትምክህቶች ነው የምላቸው። አንዳንዶቻችን ገንዘባችን የሚያድነን ይመስለን ነበር። እዚህ ውስጥ ያለን ሰዎች ስራችን እንደው ስራ ሳልሰራ መሬት መሽከርከሯን የምታቆም የሚመስለን ሰዎች አለን። ስራ ካልሰራ ሆኔ በቃ አበቃ የምንል ሰዎች ነበር። እነዚህ ትምክህቶቻችን ከእጃችን የባንክ ቡካችን አሁን ምንም እንደማይጠቅመን አየን። የምንወዳቸው ቤተሰቦቻችን ከዚህ በሽታ ሊያስጥሉን እንደማይችሉ አየን። ምክንያቱም አባት ልጅን ልጅ አባትን መቅበር የማይችልበት ሁኔታ ውስጥ ገባን። እንዲህ አይነት ሁኔታ ምን እንድናደርግ አደረገን? በእርግጥ በዙፋኑ ላይ ያለው ዘላለማዊው አምላክ እግዚአብሔር ብቻ መጠጊያችን እንደሆነ እንድንገነዘብ አደረገን። እኔ ወደ ቀልባችን መለሰን ብዬ ነው የማስበው። ወደ ቀልባችን መለሰን። ምንም ትምክህት የለንም። ራቁታችንን እርቃናችንን ያለ ነው። እሱን ብቻ የሙጥኝ ማለት አማራጫችን እንደሆነ ይሄ ነገር አሳይቶኝ ነው። ምክንያቱም ድሃ ሀብታም የለም። ፎቅ ላይ ተንጠልጥሎ የሚኖረውም ጎዳና ላይ ላስቲክ ለብሶ የሚተኛውም ሰው ለዚህ በሽታ እኩል ተጋላጭ ነው። ይሄ ነገር ምን አድርጎናል? እግዚአብሔርን ይበልጥ እንድንፈልግ በሱ ሉዓላዊነት ላይ እንድንደገፍ ይበልጥ ወደሱ እንድንቀርብ አድርጎናልና እኔ እነዚህ ሁለት ትርፍ የምንላቸው ነገሮች ይታዩኛል። በተለይ እንደው አንስተን በደንብ እንድንወያይበት የምፈልገው ርዕሰ ጉዳይ ምንድነው? ቤተ ክርስቲያን ከዚህ ምን ልታተርፍ ትችላለች? እንዲሁም ደግሞ ቤተሰብ ከዚህ ምን ሊያተርፍ ይችላል? በቤተሰብ ረገድ ምንድነው ያስገኘው ትርፍ የሚለውን ነገር እንድናነሳ እፈልጋለሁ። እንደው እንደ መነሻ እንዲሆነን የምፈልገው አንድ ነገር ምንድነው? ድሮ ቤተ ክርስቲያን ቴክኖሎጂን ትፈራ ነበር አይደለ? ቴክኖሎጂ ትፈራ ነበር። ለመቀበል ቴሌቪዥንን ለመቀበል ራሱ በጣም ረጅም ጊዜ ነበር የፈጀብን ኢትዮጵያ ውስጥ። ነገር ግን አሁን ቴሌቪዥን ብዙ ሰው ፕሮግራም ጀምሯል። አሁን ፌስቡክ በጣም ትልቅ ነገር ሆኗል። ስለዚህ ቤተክርስቲያን ምን እየሆነች ነው ማለት ነው? ለቴክኖሎጂ ልቧ እየተከፈተ መጥቷል። ስለዚህ እንደዚህ አይነት ትርፎች አሉና እስቲ እናንተስ ምን ይመስላችኋል? ምናልባት ከፓስተር ልጀምርና ወደ ፊልጶስ እመጣለሁ። በጣም ያስደነቀኝ ከዚህ ከእንትን ብጀምር ጥሩ ነው። በኢትዮጵያ ውስጥ ኢቭን ቤተ እምነት ከቤተ እምነት ጋር አብሮ ቆሞ ጊዜ አልነበር። ኢቭን በፕሮቴስታንት እንኳን እምነት በእኛ ቤተ እምነቶች እንኳን ብንመለከት ተመሳሳይ አስተምሮ እያለ አብረው አይቆሙም ነበረ እና ታስታውሱ ከሆነ አንድ ወቅት ከኦርቶዶክሱም ከካቶሊኩም ፕሮቴስታንቱም ሙስሊሙም በአንድ ቦታ ሆነው ለአንድ ወር ያክል የየራሳቸውን ጸሎት ያደርጉ ቁጭ ብሎ ሌላው ደግሞ የሚሰማበትና አሜን የሚልበት ነገር ተፈጥሮ ነበረ። የማይቀራረቡትን እንኳን አቀራርቦ በጋራ ሆነው እንደየ አምልኳቸው ወደ እግዚአብሔር እንዲጠጉ አድርጓቸዋል። ያ ብቻ አይደለም፣ ሰዎች ዘር፣ ጾታ፣ ሃይማኖት ሳይለዩ ድጋፍ እንዲሰጡ አድርጓቸዋል። በጣም የሚገርመኝ ነገር ነው እና ይሄን በምንመለከትበት ጊዜ ማዕድ ማጋራት፣ መተጋገዝ፣ ደካሞችን በሚያስፈልጋቸው ነገሮች መርዳት እና ይሄ በጣም ለእኔ አሜዚንግ ነው እና በጣም አስገራሚ ነገር ነው እና አንዳንዶቹ እንደውም ጥያቄ ይፈጥርባቸዋል። እንዴት የተለያዩ ቤተ እምነቶች አንድ ላይ ሆነው በምን ታምር ቆመው አንድ ቦታ ላይ እንትን ይላሉ? አንዱ አንዱን ጸሎት፣ አንዱ አንዱን አስተምሮ እንዴት ይሰማል የሚል አስገራሚ ነገርን እግዚአብሔር ሰርቷል። እንግዲህ ወደፊት ምን እንደሚያስተምረን ከዛ ባናውቅም እንደዚህ አይነት ነገሮች እንትን ይላል እና በቤተሰብ ደረጃ እንዳልከው ደግሞ ቤተሰብንም አቀራርቧል። አባት እና ልጅ ይነፋፈቁ ነበር። አሁን አባትና ልጁን ቁጭ ብለው እንዲወያዩ ያደርጋል። በቃ አባቱን የሚናፍቅ ልጅ አሁን አባቱን በደንብ ያገኘዋል። እናቱንም ደግሞ ሰራተኛ ከሆነች በደንብ ያገኛታል። ስለዚህ የሚያስተሳስር የሚያያይዝ ነገርም አለው ማለት ነው። በጣም መረዳታቱ ሳንወጣ በናዛሪን ቤተክርስቲያን ውስጥ እየተሰሩ ያሉ አንዳንድ ስራዎች እንዳሉ ሰምቻለሁና ወንድማችን ፊልጶስ ጥቂት ነገሮች ብታጋራ።
ፎቶዎች ይኖራሉ እነሱን የምናጋራችሁ ይሆናል። Yeah, one of the things we're seeing the church begin to reach out to the community in new ways through Corona. It's happening around the world. It's happening right here in Addis. I think we'll see a picture in a minute or a couple of pictures of how one of our local churches, which had a ministry to children, but now they couldn't do that because of Corona, gather them, but they've been helping with food and things for children as well as widows. That's happening in churches and in denominations around the world where people who are able are connecting with those who aren't to help with needs. And I think that's also one of the blessings, if I can add to that, around the world, is there's this great leveling effect in a sense. You know, often one part of the world knows a tragedy, but the other part doesn't. Yes. And especially in the West, there's been this sense that if I just do the right things, if I do my part and I work hard and I say my right prayers, everything's going to be smoothly. And so I think there's a dependency on God that for those who are really seeking Him, that there's an opportunity now around the world that's equal, because people don't control. You know, here we know even with our education, we've often had to cancel things because of a state of emergency or because of this or that happened. But in the West, this was a totally new thing. We're having to cancel school? What? I mean, people were freaking out. They hadn't seen something like that. It was totally... So there's a sense that people are kind of at a level ground on the world that can understand maybe some of the uncertainties that many people around the world have had to go through, and difficult things that even some people in some of the richer countries are having to experience now. አዲስ አበባ ውስጥ የሚገኝ አንድ የናዛሪን ቤተክርስቲያን አጥቢያ የሰራቸውን ስራዎች የሚያሳዩ ምስሎችን ታያላችሁ። በተለይ ማጋራትን በተመለከተ በዚህ ርዕሰ ጉዳይ ላይ የመጨረሻው ክፍል ላይ ጥቂት የምንለው ነገር ይኖረናል። ከዛ ባሻገር ያነሳልን ነገር ምንድነው? በተለይ የዚህ ወረርሽኝ መነሳት በምዕራባውያንና በሌላው ዓለም መካከል ያለውን የደረጃ ልዩነት አስተካክሎታል። ለካ ሁሉም ሰው ለበሽታ ይጋለጣል የሚል እምነት፣ ለካ ፕሮግራም እንዳሰብነው አይሄድም የሚል እምነት ላይ እንዲደርሱ አድርጓቸዋል። ከዛ ውጪ አንታመምም ብለው ያምኑ የነበሩ ሰዎች ለካ ሰው ይታመማል፣ የፈለገውን ነገር ቢያደርግ ከበሽታ ሊያመልጥ አይችልም የሚል አይነት ነገር እንዲፈጠር አድርጓል ብለዋል። እኔ ምናልባት እዚህ ላይ ጥቂት ለመጨመር የምፈልገው ነገር ምንድነው? ብዙ ጊዜ በአንደኛው የዓለም ክፍል ላይ የሚከሰት በሽታ በተለይ በተለምዶ ሶስተኛው የዓለም ሀገር የምንለውን ወይም ደግሞ አሁን ዘ ማጆሪቲ ወርልድ የተባለው ላይ አንድ በሽታ ሲከሰት ምዕራባውያን አውሮፓና አሜሪካ ያሉ ሰዎች አጋሄ አይመጣም ታዳጊ ሰው አገር በሽታ ነው ብለው የሚያምኑበት ሁኔታ ነበር። አሁን ግን እንደዛ አይደለም። ወይ አብረን እንጠፋለን ወይ አብረን እንኖራለን። እና አሁን የክትባቱንም ፍለጋ በመናይበት ጊዜ አስቂኝ የሚያደርገው ነገር ይሄ ነው። ክትባቱ የትኛውም የዓለም ክፍል ላይ ይገኝ ክትባቱን በጋራ ካልተጠቀምንበት ለበሽታ ያለን ተጋላጭነት አሁንም ይቀጥላል። ስለዚህ በዚህ አይነት ረገድ ምን አድርጎናል? ወደድንም ጠላንም በዘር በቀለም በጾታ በአስተሳሰብ የተለያየ በቦታ የተለያየን ሰዎች ብንሆንም እንዲህ አይነት ወረርሽኝ በሚነሳበት ጊዜ ግን ተባብረን እንቆማለን ወይ ተነጣጥለን እንጠፋለን። ይሄን አይነት መልእክት በደንብ ጮክ ብሎ የተናገረ ይመስለኛል። ሲኤስ ሉዊስ የሚባል አንድ ታዋቂ ጸሐፊ ምን ይላል? መከራ የእግዚአብሔር ድምጽ ማጉያ ነው ይላል። ስለዚህ ሰዎች ምን ማድረግ ይጀምራሉ ማለት ነው? አሁን መስማት ይጀምራሉ። የትኛውም ሀብት የትኛውም ስልጣን እንደማያስጥለን ያያሉና እሱን ለመጨመር ስለፈለኩ ነው። ፓስተር እንደው ጠቅላላ አድርገህ የምትለን ነገር ካለ? በአጠቃላይ ሰው ሁሉ እኩል ነው። እንግዲህ መበላለጥ የለም ማለት ነው። እውነት ነው። ተመሳሳይ ደም ነው ያላቸው። የደም አይነቶቹ በሁሉም በነጩም በጥቁሩም አንድ አይነት ነው። ምናልባት የቀረ ልዩነት ሊኖር ይችላል። በዓለም ላይ የሚከሰቱ ነገሮች ሁሉ ሌሎችም ላይ ተጽዕኖ እንደሚያመጡ መታወቅ መቻል አለበት። በአጠቃላይ ግን እንደ መቅሰፍት መቁጠር የለብንም። እንደ እግዚአብሔር ቁጣም ብቻ አድርገን መውሰድ የለብንም። የእግዚአብሔር ቁጣማ ከሆነ መድኃኒትም አይገኝለትም፣ ክትባቱም አይገኝም። እግዚአብሔር ምናልባት በምህረቱ በልመና ብቻ ነው ምንድነው እና እግዚአብሔር እኔ የምህረቱ ጊዜ እንደሚመጣ ነው ያምናለሁኝና በአጠቃላይ ግን ይሄ ኮቪድ-19 በመምጣቱ ደስተኛ ሆነን እንቀበለዋለን ማለት ሳይሆን ነገር ግን ከመጣ ደግሞ ጠንክረን እንደገና እንዳለ ያለንበትን ሁኔታ ተቀብለን ልናደርግ የሚገባንን ነገር ነው ማድረግ ያለብን። በዚህ አጋጣሚ ለኛ እግዚአብሔር ምን ፈልገው ነው ይሄን ወደኛ እንዲመጣ ያደረገው ብለን በአጠቃላይ
እንትኑ የሚጠይቀውን ነገር ማድረግ መቻል አለብን። መራራቅ አለብን። ሐኪሞች የሚሰጡትን ምክር ሰምተን በዛ መሄድ አለብን። ባለሙያዎች የሚሰጡትን አስተምሮ ይዘን ተከትለን በዛ መሰረት እርምጃ መውሰድ መቻል አለብን። አፋችንን በከቨር ማድረግ አለብን። አፍንጫችንን ምክንያቱም ጥንቃቄ ይጠብቀሃል፣ ማስተዋልም ይጋርድሃል ነው የሚለው። በአጠቃላይ በምንመለከትበት ጊዜ እምነት አለን ብለን አይነካኝም ብለን ከመከላከል ራሳችንን የምንቆጠብበት ነገር ደግሞ መኖር የለበትም። እኔ ፓስተር በጣም ነው የማመሰግነው። እኔ አንድ ሌላ የማየው ነገር ምንድን ነው እንደ ማጠቃለያም እንደው ብታነሱት ደስ የሚለኝ ክርስቶስ መምጣቱን በተመለከተ በተለይ ሁለተኛ ምጽአቱን በተመለከተ ምልክቶች ይሆናሉ ያላቸው በርካታ ነገሮች አሉ። ከነዛ መካከል ወረርሽኝ አንዱ ነው እና እኔ መጋቢት ወር ላይ ይሄ ወረርሽኝ በሚመጣበት ጊዜ እንዲህ አይነት ስሜት አልተሰማኝም ነበረ። ነገር ግን እየቆየ ሲሄድ ግን ምን እያየሁ ነበረ? እግዚአብሔር እያስጠነቀቀንስ ቢሆን እኔ በደጅ ነው ያለሁት። እንትናችሁን ይሄ ፕራዮሪቲያችሁን አስተካክሉ። ቅድሚያ የምትሰጡት ነገር ምንድን ነው? አስተካክሉ። አሁን ተስተካከለ እኮ አይደል? አሁን ቅድም ፊሊፕ እንዳለው ስፖርት የህይወታቸውን ብርት የሆነ ሰዎች አሉ። ባይዘዌ አሜሪካን ሀገር ብቻ አይደለም እዚህኛ ሀገር የህይወት አየር ቧንቧቸው የሆነ ሰዎች አሉ። እሱን ካላዩ በቃ ምንም አይበላልኝም አይጠጣልኝም የሚሉ ሰዎች አሉ። ነገር ግን አሁን ስፖርት ኳስ ቆመ። አሁን እንደውም ትንሽ ፍንጭ የታየ ነገር አለ። ስለዚህ እናንተ እስከዛ አንጻር እንዴት ታዩታላችሁ? ትርፍ አይደለ ወይ? ወደ ጌታ ተመለሱ፣ ንስሐ ግቡ፣ አንድ ናችሁ፣ በእኔ ሉዓላዊነት ስር ነው ያላችሁ ከሚለው አንጻር የሚያስተላልፈውንስ መልእክት እንዴት ታዩታላችሁ? How do you see it from the eschatological perspective? I think one of the most significant things that has happened, one of our pastors in the West that actually suggested the start of this program pointed out, he said, for too long the church has focused on the buildings. He said when the evangelical church began in Ethiopia, it was about discipleship. And having taken one of our classes, he said, we know Nazarenes, we honor John Wesley. We've learned a lot from him who focused on discipleship. And we know going back, it's not just John Wesley, it's not just the early Ethiopian church, it's Jesus who focused on discipleship, who poured into 12 men, who poured into 3 men, and changed the world. He did the big meetings, but he really poured into a few. And I think COVID has given us an opportunity to go back to discipleship. So much of the church ministry has focused too long on the buildings, and we're not going to take the buildings with us to heaven. We're going to take people with us. And so we can't do some of the things we used to do, but we can still be the church because the church isn't limited to the building. And so I think that's really one of the most significant things God's reminding the church of, and one of the benefits is, we are the church, and we can still, in some of these creative ways we've heard about today, there's still ways we can connect with people. We can still be the church to our neighbors, to our friends, to people in our community. እንግዲህ ሰፋ ያለ ጊዜ ውይይት ብናደርግ በጣም ነበር ደስ የሚለኝ። ነገር ግን ጊዜ ይገድበናል። ክፍል አንድን እዚህ ላይ መጨረስ አለብን። ነገር ግን ስንጨርስ ከእናንተ ጋር መተው የምፈልገው የእግዚአብሔር ቃል ክፍል አለ። ይህንን ክፍል እያሰባችሁ እያሰላሰላችሁ ኮሮና ያመጣብንን መጥፎ ነገር ብቻ ሳይሆን በጎ ነገሩንም እያሰባችሁ እግዚአብሔርን እያመለካችሁና ለሱ ሉዓላዊነት ራሳችሁን እያስገዛችሁ ይህን ጥቅስ እንድታሰላስሉ ፈልጋለሁ። ሮሜ 8:28 ነው ደግሜ የምልላችሁ። እግዚአብሔርን ለሚወዱትና እንደ ሐሳቡ ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲሰራ እንደሚያደርግላቸው እናውቃለን። ይህን ቃል ደግማችሁ እያሰላሰላችሁ በዚህ በወረርሽኝ ውስጥ እያለፍን ባለንበት ጊዜ ራሳችንን ከእግዚአብሔር ጋር እንድናጣብቅ አደራላችኋለሁ። የዛሬው ፕሮግራማችን እዚህ ላይ ተፈጸመ። እዚህ ስቱዲዮ ድረስ በመምጣት ያወያዩንን እንግዶቻችንን በጣም ማመስገን እፈልጋለሁ። በሚቀጥለው ሳምንት በተመሳሳይ ፕሮግራም እንገናኛለን። ለዛሬው ግን መልካም ሳምንት። ጌታ ኢየሱስ ከእናንተ ጋር ይሁን።